ዛሬ ምናየው በ2023 ተለቆ በብዙዎች ዘንድ ተወዳጅነትን ያገኘውን ብላክ ናይት የተሰኘውን ፊልም ነው። ፊልሙን ከመጀመራችን በፊት ግን ቻናሉን አዲስ ከሆናችሁ ሰብስክራይብ፣ ይሄ ቪዲዮ ከተመቻችሁ ላይክ፣ ሐሳብ አስተያየታችሁን ደግሞ ኮሜንት ሴክሽን ላይ አስቀምጡልን። ወደ ቪዲዮው ታሪካችን የሚጀምረው ብዙ 10 ዓመታትን ወደፊት ወስዶን ነው። በ2071 ኮሪያ በአንድ ግዙፍ ሜትሮ ተመታ በጣም ኃይለኛና አስከፊ ጉዳት ደርሶባታል። በዚህ ምክንያት ደግሞ ብዙዎቹ የሀገሪቷ ነዋሪዎች ሞተው በህይወት የተረፉት 1% የሚሆኑት ብቻ ነበሩ። እነሱም ግን የሚኖሩት የምግብና የኦክሲጅን እጥረት ስለነበረ በጣም በችግር ነው። ያው በዛ ጊዜ የተወሰነ ቴክኖሎጂም ስለነበር የአየር እጥረትን ለማስወገድ መርዛማ ጋዙን ወደ ኦክሲጅን የሚቀይር አንድ ማክስ ለመመረት ችሏል። በተጨማሪም ደግሞ የሀገሪቷ ዜጎች የሚታወቁት እጃቸው ላይ ባለ በኪዋር ኮድ ሲሆን፣ ኪዋር ኮዱ ደግሞ በእጃቸው ላይ የሌላቸው ሰዎች ልክ እንደ ስደተኞች ይቆጠራሉ። ስለዚህ ከታሪካችን መረዳት እንደምንችለው የሀገሪቷ ነዋሪዎች በሶስት ተከፍለው ይኖራሉ። የመጀመሪያው በዋናው ዲስትሪክት አውራጃ ውስጥ የሚኖሩ ሲሆን እነሱ ሙሉ በሙሉ ባለስልጣንና አቅም ያላቸው ሀብታሞች የሚኖሩበት ቦታ ነው። እናም በዛ ቦታ ኦክሲጅንን እንደ ልባቸው ያገኛሉ። በሁለተኛ ደረጃነት ደግሞ የሚኖሩት ኪዋር ኮድ ያላቸውና የተለያዩ ሊቃኖች ሲሆኑ በተወሰነም በልኩ ትንሽም ቢሆን ድሎት ያለበት ቦታ ነው። በሶስተኛ ደረጃ ላይ ደግሞ የሚገኘው የስደተኞች ዞን ሲሆን በቦታው ላይ የምግብና የኦክሲጅን እጥረት በጣም ይገኛል። አሁን የሀገሪቷን አኗኗር ይህን ያህል ከተመለከትን ፊልማችን አብዛኛው ትዕይንት ስለሚታይበት ስለ ዴሊቨርማኖች እናውራ። ዴሊቨርማን ማለት የተለያዩ ፓኬጆችን ማለትም ደግሞ ኦክሲጅን፣ ምግብ እንዲሁም ደግሞ የተለያዩ አስፈላጊ ነገሮችን ለሰዎች የሚያደርሱ ተላላኪ ሰዎች ናቸው። ነገር ግን እነዚህን ተላላኪ ብለን ስንጠራቸው ቀለል አድርጋችሁ እንዳትመለከቷቸው። ምክንያቱም ደግሞ እነሱ በጣም ኃይለኛና የሰለጠኑ ወታደሮች ናቸው። እስኪ ከዴሊቨርማኖች መካከል ናይት 58ን እንመልከት። ናይት 58 ብዙዎች እሱን በወንኩ ብሎ የሚመኙት በጣም ኃይለኛና ኃይለኛ ተደባዳቢ የሆነ ዴሊቨር ነው። እናም በጉዞውም ወቅት የተለያዩ የሚያጋጥሙትን ሽፍታዎችም ሆነ አዳኞች በቀላሉ የመዘረር ችሎታ አለው። እዚህ ጋር አዳኞች ብለን የምንጠራቸው በረሃብና በኦክስጅን እጦት ምክንያት ከመሞት ይልቅ መዝረፍ ይሻላል ብለው ከዴሊቨሮች ፓኬጅን ለመዝረፍ የሚሞክሩ ሰዎች ናቸው። ስለዚህ የዴሊቨሮች ዋና ኃላፊነት እነዚህን ፓኬጆች ከአዳኞች መጠበቅ ነው ማለት ነው። ስለ ዴሊቨርማኖች ይህን ያህል ካወራን እስኪ ሌላኛውን የታሪካችን ዋና ገጸ ባህሪ ሳውልን እንመልከት። ሳውል አሁን ላይ በጋንግናም ከተማ ውስጥ የሚገኝ ወጣት ሲሆን ኪዋር ኮድ የሌለው ስደተኛ ነው። ነገር ግን ወደፊት በጣም ታላቅ ተደባዳቢ ዴሊቨርማን መሆን እንደሚፈልግ በዚህም ትዕይንት ላይ እንገነዘባለን። እናም ለእሱ ልምምድ እንዲሆነው የተለያዩ በአቅራቢያው የሚገኙትን ወንበዴዎች አንድ በአንድ በመቀጥቀጥ ችሎታውንም ያስመለክተናል። በሌላ በኩል ደግሞ ናይት 58 ለአንድ ደንበኛ ኦክስጅንን በማድረስ ስራ ላይ እያለ አንድ ቴክስት ይገባለታል። መልእክቱንም በሚያነብበት ጊዜ 57 የተባለው ሌላ ዴሊቨርማን በአዳኞች እየተጠቃ መሆኑን የሚገልጽ ነበር። ከዚያም 58 ወዲያውኑ ጉዞውን ወደዚያ ቦታ ያደርጋል። በቦታው ላይም እንደደረሰ ወንበዴዎቹን ከቦታው ላይ በፍጥነት እንዲሸሹ በመናገር ያስጠነቅቃቸዋል። ነገር ግን ወንበዴዎቹ የእሱን ማስጠንቀቂያ ለመቀበል ስላልቻሉ በቦታው ላይ ፍልሚያ ይጀመርና ናይት 58 ወንበዴዎቹን በአጠቃላይ ይደበድባቸዋል። በሌላ በኩል ደግሞ ሳውል ወደ ሁለተኛው አውራጃ ሲሄድ እንመለከተዋለን። በቦታው ላይም እንደደረሰ ፖሊሶች አንድ ስደተኛን ከአንድ ቤት ሲያወጡትና ሲያስሩት ይመለከታል። በዚህም ደግሞ ወዲያውኑ ይደነግጣል። ፖሊሶቹም ከራቁለት በኋላ ሳውል ወደ አንድ ቤት ይገባል። ነገር ግን በጭንቅላቱ ላይ ሜጀር ጁንግ የምትባል ሴት ሽጉጥ ትደቀንበታለች። ሳውልም ግን እጅ ከመስጠት ይልቅ ከእሷ ጋር መታገል ይጀምራል። ነገር ግን በስተ መጨረሻ ሜጀር ጁንግ እሱን ማሸነፍ ትችላለች። ነገር ግን እሱን ልክ እንደ ስደተኛ ከቤቷ ከማባረር ይልቅ ልክ እንደ ወንድሟ ቆጥራው ለምን ከቤት እንደወጣ ትጠይቀዋለች። እሱም ቤት ውስጥ መቀመጥ በጣም ድብርት እንዳለውና ከጓደኞቹ ጋር ለመጫወት እንደሄደ ይገልጽላታል። በዚህም ትዕይንት ላይ ደግሞ ሜጀር ጁንግና ሳኦል በአንድ ቤት ውስጥ እንደሚኖሩ እንገነዘባለን። ከዚያም ሜጀር ጁንግ አሁን ላይ ከቤት በመውጣቱ ምክንያት
ሳውልን ለ15 ቀን ከክፍሉ እንዳይወጣ ቅጣት ተጥሎበታለች። ምንም እንኳን በቦታው ላይ የነበረችው የሜጀር ጁንግ እህት ለሳውል ብትከላከልለትም ሜጀር ጁንግ ግን ቅጣቱን ልታነሳለት አልቻለችም። ትዕይንታችንም ሲቀየር ሪክሱ የሚባል አንድ ባለስልጣንን እንተዋወቃለን። ሪክሱ የሚኖረው በመጀመሪያው አውራጃ ውስጥ ሲሆን የሚሆነበት ምክንያት ደግሞ ለሙሉ የኮሪያ ህዝብ ኦክሲጅንን የሚያቀርበው ኩባንያ ባለቤት ልጅ ስለሆነ ነበር። ልዩ አውራጃው ባለስልጣኖችና እሱም መሳይ ሀብታሞች የሚኖሩበት ቦታ ሲሆን በጣም ውብና ድንቅ የሆነ ቦታ ነው። ተክሎች ሁላ በቦታው ላይ ይገኙበታል። ውስጥ ላይም የኮሪያ ፕሬዝዳንትና የሪክሱ አባት ለስደተኞች ስለሚያቀርቡት የኦክሲጅን መጠን ሲወያዩ እንመለከታለን። ነገር ግን ሪክሱ በአባቱ የደግነት ሀሳብ ደስተኛ አይመስልም። ምክንያቱም ደግሞ ስደተኞችን በጣም ስለሚንቅ ነበር። በሌላ በኩል ደግሞ ሳኦል የሜጀር ጆንግን ትዕዛዝ ችላ በማለት ከሁለተኛው አውራጃ በመውጣት ወደ ስደተኞች ቀጠና ይሄድና ከጓደኞቹ ጋር ይገናኛል። ከዚህ በኋላም ለ15 ቀን ከቤት እንዳይወጣ ስለታገደ ዛሬ ለመጨረሻ ጊዜ አንድ የዴሊቨር መኪናን አብረው እንዲጠልፉ ጓደኞቹን ያሳምናቸዋል። ከዛም ብዙም ሳይቆዩ አንድ የዴሊቨር መኪና እነሱ ባሉበት ሲያልፍ ወዲያውኑ በመኪናው ላይ ይንጠለጠላሉ። ነገር ግን ያላወቁት ነገር ቢኖር የመኪናው ሹፌር 58 መሆኑን ነበር። 58ም የልጆቹን መኪና ላይ መንጠልጠል ሲመለከት መኪናውን ወደ ግራ ወደ ቀኝ እያዞረ እነሱን ለመጣል ይሞክራል። በስተመጨረሻም ሶስቱን ልጆች ከጣለ በኋላ ሳውል ብቻ በመኪናው ላይ ይቀራል። እናም ሳውል እንደምንም ብሎ ታግሎ በስተመጨረሻ በመኪና ውስጥ ለመግባት ችሏል። ነገር ግን 58 ወዲያውኑ ሳውሉን በሩን ይከፍትና አሽቀንጥሮ ይወረውረዋል። ሳውልም በስተመጨረሻ ወደ ቤት ሲመለስ የሜጀር ጁንግ እህት የሆነችው ጁንግአ ከቤት በመውጣቱ በጣም ስለተናደደችበት ባለበት ክፍል ውስጥ በሩን ትቆልፍበታለች። ስለዚህ አሁን ሳኦል ቅጣቱን ጀምሯል ማለት ነው። ይህ በእንዲህ እንዳለ ደግሞ ናይት 58 በስደተኞች ቀጠና ውስጥ እንመለከተዋለን። እናም ከሌሎች የዴሊቨርማን ጓደኞቹ ጋርም በመሆን ኦክሲጅን ላለቀባቸው ስደተኞች ኦክሲጅንን በመስጠት እየረዱ ይገኛሉ። በዚሁም ትዕይንት ላይ ደግሞ ባልተጠበቀ ሁኔታ የዴሊቨር 58 ወንድም ስደተኛ እንደሆነና በቦታው ላይ እንደሚገኝም እንገነዘባለን። በሚቀጥለው ቀንም ናይት 58 በጀነራል ዲስትሪክት ውስጥ ኦክሲጅንን እያቀረበ ሳለ ወደ እነ ሳውል ቤት ይገባል። በቤት ውስጥ የነበረችውም የሜጀር ጁንግ እህት ጁንአን ዴሊቨር 58ን ስትመለከት በጣም ትደሰታለች። ያው እሱ በጣም ኃይለኛና ብዙዎች የሚወዱት ሰው ስለሆነ ማለት ነው። ከዚያም በመቀጠል አድናቂ እንደሆነችና ከእሱ ጋር ፎቶ መነሳት እንደምትፈልግ ነግረው አብሮ ፎቶ ትነሳለች። ውስጥ ላይም የነበረው ሳውል ድምፅን ሲሰማ በአንድ ስክሪን በኩል ሲመለከት ናይት 58 መሆኑን ይገነዘብና ወዲያው ይደነገጣል። ያው ከዚህ በፊት እሱ ላይ ዘርፋ ሊፈጽሙበት ስለሞከሩ ማለት ነው። እናም አሁን ላይ ናይት 58 ይዞት የመጣውን ፓኬጅ ካስረከበ በኋላ ገና ከመውጣቱ የሜጀር ጆንግን ቤት አንድ ሰው ሰብሮ ይገባል። ከዚያም ውስጥ ላይ በነበረችው በጁንግአ ላይ ጥቃትን ይሰነዝራሉ። በዚህም ጊዜ ደግሞ ሳኦል ጩኸትን ይሰማና በስክሪን ሲመለከት ጃንግአ ስትታፈን ይመለከታል። በዚህም ምክንያት ደግሞ ወዲያውኑ ያለበትን ቤት እንደምንም ብሎ ሰብሮ ይወጣና ከአጋቾቹ ጋር ይፋለማል። በፍልሚያው ወቅትም ሁሉንም ለመግደል ከቻለ በኋላ ጃንግአን ሲመለከታት ሆዷ ላይ እንደተተኮሰባትና በጣም እንደተጎዳች ይገነዘባል። በዚህም ደግሞ በጣም አዝኖ ሳለ አንድ ሰው ከኋላ ይመጣና ጭንቅላቱን ብሎ እሱንም ይመታዋል። ውጭ ላይ ደግሞ የሽጉጦችን ድምፅ የሰማው ናይት 58 በፍጥነት ወደ ቤቱ ይገባል። ውስጥ ላይም ያለውን ሁኔታ ሲመለከት በጣም ያዝናል። እናም በህይወት የቀሩትንም የተወሰኑ ዘራፊዎች ወዲያው ይገላቸዋል። በአንዱ አፋኝ ማንጅራት ላይም አንድ ንቅሳትን ይመለከትና ከቦታው ላይ ሊወጣ ሲል እንደ ድንገት የሳኦል እጅን ሲንቀሳቀስ ይመለከታል። ይህም ደግሞ በህይወት እንዳለ ስለሚያመለክተው ናይት 58 ሳኦልን ይዞት ከቦታው ላይ ይወጣል። ከቆይታዎችን በኋላ ሜጀር ጁንግ በቤቷ ላይ ስለደረሰው ጥቃት ትሰማና ወደ ቤቷ ተመልሳ የእህቷን ሬሳ ተመልክታ አዝና ታለቅሳለች። ከቆይታዎችም በኋላ ለቅሷን ታቁምና ከእሷ በታች ለሚሰራ አንድ ወታደር ወዲያውኑ ምርመራን እንዲጀምርና የእህቷን ገዳይ ማን እንደሆነ እንዲያጣራላት ታዘዋለች። ይህ በእንዲህ እንዳለ ደግሞ ጭንቅላቱን በጥይት ተመትቶ የነበረው ሳኦል በሚያስገርም ሁኔታ
በህይወት እንዳለ እንገነዘባለን። በቦታው ላይ የነበረችው ናይታራት አንድ ለሳውል የህክምና እርዳታ አርጋለታለች። ነገር ግን አሁንም ቢሆን የሳውል ጭንቅላቱን ተመቶ በህይወት በትረፍ በጣም አጠራጣሪ ነገር ነው። በዚህም ደግሞ ናይት 58 ሰውነቱን በሚመለከትበት ጊዜ በእግሩ ላይ በተላጠ ቆዳ አማካኝነት በሰውነቱ ውስጥ ቲታኒየም እንዳለ ይገነዘባል። ያው ከቆዳው ስር ብረት አለ ማለት ነው። በሌላ በኩል ደግሞ ሜጀር ቹንግ ሳውልን በቤት ውስጥ ልታገኘው ስላልቻለች ወደ ሳውል አያት በመሄድ ሳውልን አይተውት እንደሆነ ትጠይቃለች። ነገር ግን እዛም ቢሆን ሳውልን ልታገኘው አልቻለችም። በማግስቱም ናይት 58 ለምርመራ ወደ ጣቢያ ይጠራና ከሜጀር ጁንግ ጋር ይፋጠጣል። ምክንያቱም ደግሞ በሜጀር ጁንግ ቤት ውስጥ ጥቃት ከተሰነዘረ በኋላ እሱ ነበር የማመልከቻ ጥሪን ያደረሰው። ይህንንም የሰማው ናይት 58 በቦታው ላይ ጥቃቱን የፈጸመው እሱ ከሆነ ለምን ብሎ ለፖሊስ እንደሚያመለክት በመናገር ራሱን ከወንጀሉ ነፃ አድርጎ ከቦታው ላይ ይሄዳል። ምሽት ላይ ሜጀር ጁንግ ወደ ቤቷ ስትመለስ ከቤቷ ውስጥ ድምፅ ትሰማና ሽጉጧን አቀባብላ ወደ ውስጥ ስገባ ሳውልን ታገኘዋለች። ሳውል አሁን ላይ ምንም እንኳን እሱ በህይወት ቢተርፍም ለጃንግ አሙት ግን ራሱን ተጠያቂ እያደረገ ይገኛል። ምክንያቱም ደግሞ ለእሷ ሊከላከልላት ባለመቻሉ ነበር። ሜጀር ጁንግም ራሱን መውቀስ እንዲያቆምና በጥቃቱ ወቅት በሰዎቹ ላይ ያገኘው አንዳች ምልክት እንዳለ ትጠይቀዋለች። ነገር ግን ሳውል እንኳን የሰዎቹን ምልክት በጊዜው ስለነበረው ነገር ራሱ ምንም አይነት ትውስታ እንደሌለው ይገልጽላታል። ከዚያም በተጨማሪ አሁን ላይ ከጓደኞቹና ከአያቱ ጋር መኖር እንደሚፈልግ ነግሯት ከፈቀደችለት በኋላ ወደ አያቱ ቤት። ትዕይንታችንም ሲቀየር ከዘጠኝ ዓመት በፊት ወደ ነበረው ጊዜ ወደ ኋላ ይወስደናል። ሜጀር ጁንግና ሌሎች ወታደሮች ከበላይ በመጣ ትዕዛዝ ምክንያት ስደተኞችን በመግደል ላይ ነበሩ። ነገር ግን ሜጀር ጁንግ ይህንን ማድረግ ስላልቻለች ስደተኞቹን ከመግደል ይልቅ እርዳታን ስታቀርብላቸው እንመለከታለን። ያው ስደተኞች የሚገደሉበት ምክንያት ደግሞ የታወቀ ነው። በእጃቸው ላይ ኪዋር ኮድ ስለሌለና እነሱ ደግሞ ህገወጥ ተብለው ስለሚቆጠሩ ማለት ነው። ወደ አሁን ጊዜም ስንመለስ ሳውል አሁንም ቢሆን በጃንግ አሙት ራሱን ተጠያቂ ማድረጉን ሳያቁም ራሱን ለመቅጣት በማሰብ ወደ አዳኞች በመሄድ እንዲደበድቡት ራሱን ይሰጣቸዋል። ይህንንም ከርቀት የተመለከቱት ሶስቱ ጓደኞቹ ሳውልን ለማዳን ወደ ቦታው ላይ በፍጥነት ይሄዳሉ። ነገር ግን አርፍደው ነበር፣ ምክንያቱም አዳኞቹ ሳኦልን ክፉኛ ደብድበው ስለነበር ማለት ነው። በዚህም ምክንያት ደግሞ ሳኦል ኮማ ውስጥ ይወድቃል። ነገር ግን ሶስቱ ጓደኞቹ ምንም ያህል ሳኦል ኮማ ውስጥ ቢሆኑም እስከሚነቃበት ጊዜ ድረስ አብረውት ይቆያሉ። ይህ በእንዲህ እንዳለ ደግሞ ናይት 58 ከጓደኞቹ ጋር በመሆን ባለፈው ማታ ላይ ስላየው ንቅሳት ምርመራውን ጀምሯል። ይህ ጥቃት የተፈጸመው በነ ጃንግ አሌ ብቻ ሳይሆን በተለያዩ ስደተኞች ላይ ራሱ የጠለፋ ጥቃት ደርሶባቸዋል። እናም ጥቃት አድራሾቹ ደግሞ አንድ አይነት ንቅሳት በማንጅራታቸው ላይ ነበር። ስለዚህ አሁን ላይ ዴሊቨርማኖች ምርመራቸውን አጠናክረው ቀጥለዋል። በሌላ በኩል ደግሞ ሳውል አሁን ትንሽም ቢሆን ተስሎት ከኮማ ነቅቷል። ነገር ግን አሁንም ቢሆን የጥፋተኝነት ስሜት መሰማቱን እስካሁን ድረስ አላቆመም ነበር። ያው ምክንያቱም ደግሞ ጆአንን ለማዳን ስላልቻለ ማለት ነው። ይህ በእንዲህ እንዳለ ደግሞ ከዚህ በፊት በናይት 58 ከጥቃት የዳነው ናይት 57 ከሪክሴ ጋር ሲገናኝ እንመለከታለን። እናም በዚህ ትዕይንት ላይ ደግሞ ያንን ሁሉ ዘረፋ ሲፈጽም የነበረው በናይት 57 ሲመራው የነበረው ቡድን መሆኑን እንገነዘባለን። እናም በዚህ ትዕይንት ላይ ደግሞ ናይት 57 ትዕዛዙን የሚቀበለው ከሪሴክ እንደሆነ እንገነዘባለን። ነገር ግን አሁን ላይ ናይት 57 ይህንን ስራ ለማቆም ፈልጓል። ሪክሴ ግን በፈለገው ጊዜ ሊገለው እንደሚችል በማስታወስ አርፎ ስራውን እንዲሰራ ያስጠነቅቀዋል። ያው በፈለግኩ ጊዜ ገላለሁ ብሎ ያስጠነቀቀበት ምክንያት ደግሞ በዚህ ተልእኮ ላይ የሚሳተፉት እያንዳንዱ ሰዎች በጭንቅላታቸው ላይ መሳሪያ ስለሚገጠምባቸውና መሳሪያውን በመጠቀም ሪክሴ የፈለገውን ሰው መግደል ስለሚችል ነው። ወደ ዋናው ርዕሳችን ስንመጣ ሪክሴ ይህንን አፈና ማድረግ የፈለገው ለስደተኞች ንቀትና ጥላቻ ስላለው ነበር። ከቆይታዎችም በኋላ ሪክሴ ከአባቱ ጋር ለመነጋገር ወደ ኩባንያው ይሄዳል። በኩባንያ ውስጥም የኩባንያው ባለቤት የሆነው የሪክሴ አባት ምንም እንኳን እድሜው ቢገፋም ኩባንያውን ግን ለሪክሴ አሳልፎ ለመስጠት አልፈለገም። ምክንያቱም ደግሞ ሪክሴና አባቱ ፈጽሞ የተለያየ ሀሳብ ስላላቸው ነበር። ይህም ማለት
አባትየው ስደተኞችን መርዳትና የተለያዩ ድጋፎችን ማድረግ ቢፈልግም ልጅየው ግን በተቃራኒው ለስደተኞች በጣም ጥላቻ ያለው ሲሆን ስደተኞችንም መግደል ስለሚፈልግ ነበር። በሌላ በኩል ደግሞ ናይት 58 ወደ ሳውል አያት ይሄድና ስለ ሳውል ጉዳይ መነጋገር ይጀምራሉ። የሳውል አያትም የሳውል ደም ከፍተኛ የሆነ በሽታን የመከላከል አቅም እንዳለው ለናይት 58 ይነግረዋል። በተጨማሪም ደግሞ 58 ጭንቅላቱን በጥይት ተመቶ ስላለመሞቱ የሳውልን አያት ይጠይቀዋል። አያትየውም በዚህ ጊዜ ስለ ሳውል ወላጆች ማውራት ይጀምራል። ሳውል ገና ትንሽ እያለ የሳውል አባት የሚኖረው በሬዲዮ አክቲቭ የተሞላ ቦታ ላይ ነበር። ምናልባትም ሳውል በአባቱ ጥናት ምክንያት ሰውነቱ በብረት ተሸፍኖ ሊሆን እንደሚችልም ይገምታሉ። በሚቀጥለው ቀንም 58 በአንድ ክፍል ውስጥ ሲገባ ናይት 57 ራሱን ሊያጠፋ ሲሞክር ይመለከታል። በዚህም ጊዜ ለምን የህፃን ስራ እንደሚሰራ በመጠየቅ ናይት 57ን ከገመዱ ላይ ያወርደዋል። በዚህም ጊዜ ናይት 57 ስለ አፈነው የሚያውቀውን ነገር በሙሉ መናገር ይጀምራል። የታፈኑት ልጆች ወደ አንድ የምርምር ጣቢያ እንደሚወሰዱና ይህንን ሁሉ የሚያደርጉት በበላይ ትዕዛዝ እንደሆነ ለናይት 58 ይገልጽለታል። ይህንንም የሰማው ናይት 58 ከሱ ኋላ ያለው የአዛዛቸውን ስም ማን እንደሆነ ይጠይቀዋል። ነገር ግን ናይት 57 ይህንን ከመናገሩ በፊት ከጀርባ በተገጠመለት በአንድ መሽን ምክንያት በቦታው ላይ ህይወቱ ያልፋል። ይህንን የሚያደረገው ደግሞ ሪሴክ መሆኑን እንገነዘባለን። ምክንያቱም ደግሞ ናይት 57 ብዙ ከቆየ የእሱም ሚስጥር እንደሚያጋልጥ ስላወቀ ነበር። እናም አሁን ላይ የናይት 57 ቦታ ክፍት እንደሆነና ማንኛውም ዴሊቨሪ ማን መሆን የሚፈልግ ሰው መወዳደር እንደሚችል ትልቅ ማስታወቂያ ይወጣል። ይህም ማስታወቂያ ደግሞ ሳውል ጋ ይደርሳል። ትዕይንታችንም ተቀይሮ ከትንሽ ዓመታት በፊት ወደ ኋላ የወስደንና ናይት 58 ዴሊቨርማን ከመሆኑ በፊት የነበረውን ህይወት በትንሹም ቢሆን ያስመለክተናል። ብዙ ወታደሮች ስደተኞችን በሚገሉበት ጊዜ ናይት 58ም ቢሆን በጥይት ተመቷል። ወታደሮቹም ስደተኞቹ ሙሉ በሙሉ በመሰብሰብ አንድ ቦታ ላይ ከምሯቸዋል። ነገር ግን በዛ ጊዜ እስካሁን ድረስ በህይወት የተረፈው ናይት 58 ራሱን ከሳዘበት ይነቃና በቦታው ላይ የነበሩትን እያንዳንዱን ወታደሮች አንድ በአንድ ይገላቸዋል። ይህንንም አስመልክቶን ትዕይንታችን ወደ አሁን ጊዜ ይመለሳል። ከልጅነቱ ጀምሮ ዴሊቨርማን መሆን የሚፈልገው ሳኦልም ያንን ወረቀት በመያዝ ጉዞን ወደ ናይት 58 ያደርጋል። በመንገድ ላይም ናይት 58ን ያገኘውና ወረቀቱን ካስመለከተው በኋላ ለዚህ ውድድር ብቁ እንዲሆን እንዲያሰለጥነው ይጠይቀዋል። መጀመሪያ ላይም ናይት 58 እምቢ ብሎት ቢሆንም የሴኦል ልመና ግን ሲበዛበት በስተመጨረሻ እሱን ለማሰልጠን እሺ ይልና ወደ አንድ ቦታ እንዲመጣ ነግሮት ቦታውን ለቆ ይሄዳል። ከዚያም በኋላ 58 በድሮ የማሰልጠኛ ተቋም ውስጥ ከአስር ሰዎች ጋር ይሰበሰባል። ያው ስለ ጠለፈው ጉዳይ ለመወያየት ማለት ነው። ነገር ግን ይህ ነገር በተሳሳተ መልኩ ለሜጀር ጁንግ ይደርሳትና ናይት 58 አጠራጣሪ ድርጊቶችን እያደረገ እንደሆነ ይነገራታል። በዚህ ምክንያት ደግሞ ወታደሮቿን ወዲያውኑ ትይዝና ወደ እነ ናይት 58 ሜጀር ጁንግ ጉዞዋን ትጀምራለች። እነ ናይት 58ም በውይይት ላይ እያሉ ሜጀር ጁንግ በቦታው ላይ ትደርስና በሩን ታንኳኳለች። በዚህም ጊዜ ናይት 58 በሩን ይከፍትላትና ወደ ውስጥ ሲመለከቱ ሁሉም ዴሊቨርማኖች ስብሰባቸውን ጨርሰው ስፖርት እየሰሩ መሆኑን ትመለከታለች። እናም አሁን ላይ ሜጀር ጁንግ ምንም አይነት መረጃን አላገኘችም። ነገር ግን ናይት 58ን ለማውራት ወደ አንድ ቦታ ተወስደውና ተቀምጠው ማውራት ይጀምራሉ። በውይይታቸው መሃል ሜጀር ጁንግ ናይት 58ን ስለ ናይት 57 ሞት ትጠይቀዋለች። ናይት 58ም ናይት 57 የሞተው ጭንቅላቱ ላይ በተገጠመበት መሳሪያ እንደሆነ ይነግራታል። ነገር ግን የናይት 57 ሞት የተነገረው በስራ ብዛት ምክንያት ሞተዋል ተብሎ ነበር። በተጨማሪም ደግሞ ናይት 58 በቤቷ ላይ በነበረው ጥቃት ጊዜ ጥቃት አድራጊዎቹ በጀርባቸው ላይ ስለነበረው ንቅሳት ለሜጀር ጁንግ ይነግራታል። እናም በወረቀት ላይም የንቅሳቱን ቅርጽ አስፍሮ ለሜጀር ጁንግ ይሰጣታል። ከዛም ሜጀር ጁንግም በእሱ ላይ ምርመራን ትጀምራለች። ስለዚህ አሁን ላይ ሜጀር ጁንግም ሆነ ናይት 58 አላማቸው አንድ ነው። እሱም ደግሞ የጠላፊዎቹን ማንነት ማግኘት ነበር። በሚቀጥለው ቀንም ሜጀር ጁንግ አንድ ስብሰባ ስለነበረባት ከሪክሱ ጋር ትገናኛለች። ሪክሱም በስደተኞች ቀጠና ላይ ስላሉት መረጃዎች እያንዳንዱን መረጃ
اندامي فالغنا اندت ساتوي تايجي قاتال لغرغمي جرجونج هنيتاو ميستر اندوننا لسوا سالفان دم ما ساتو تغل سلتالج ياو ريكسو يهن النگار يفالغو مرجاون كاغن يبوهالا ايان داندون سدتنيوش لامكتل نبر كوي جرزيگار سلا ريكسو درگيتو تغل سلامارك يا ريكسو ناساب بولد كفلان نمالكتو يما جمريو سدتنيوش مبت امزل ميتالا مقدل سيون ሁለተኛው ደግሞ እስካሁን ባልተገለጠልን ምክንያት ወጣትና ገና ህፃናት ልጆችን በማፈን ወደ መርመሪያ ጣቢያ ነበር የሚወስዳቸው ላውኒ ይህን ያልግልጽ ሆነልን ወደ ፊልሙ እንመለስ አሁን ለሳኦል ቅድም ያ 58 ባዘዘው መሰረት 58 ወደሚገኝበት ወደ ማሰልጠኛ ተቋም ጉዞን ያረጋል በቦታው ላይ እንደደረሰ 58 ቀድሞውኑ እየተበቀው መሆኑን ይገነዘባል ከዛም ወዲያውኑ ስልጣናቸውን ይጀምሩና ናይት 58 ሳኦልን ፍልሚ ማሰልጠን ይጀምራል በስተመጨረሻም ስልጣኑ ከተጠናቀቀ በኋላ የምዝገባ ቀን ደርሶ ሳኦል ምዝገባ ወደሚደረግበት ቦታ መሄድ በስተመጨረሻ ለመመዝገብ ይችላል እና ምሱ በዚህ ወቅት ስደተኛ 34 ሚል ስም ወጥቶለታል ከምዝገባው በኋላ በትጋት ስልጣኑን ይከተላል የማይደርስ ቀን ይለምና የፈተናው ቀንም ይደርስና ሙሉ ዴሊቨርማን መሆን የሚፈልጉ ሰዎች በአንድ ክፍል ውስጥ ተደርገው በዝቅተኛ የኦክስጅን መጠን ውስጥ እንዲፋለሙ ይደረጋሉ ፍልሚያውም ተጧጥፎ ሁሉም በኃይለኛ ሁኔታ ከተፋለሙ በኋላ በስተመጨረሻ ሳኦልና በሌላ ክፍል የተፈተኑ የተወሰኑ ልጆች ወደ ቀጣዩ ዙር ያልፋሉ ሳኦልም ወደ መሰልጠኛ ተቋሙ ተመልሶ የተወሰነ መኪና መንዳትን ይለማመዳል ከዚያም ሁለተኛው ዙር ግጥሚያም ይደርስና ከመጀመሪያው ዙር ያለፉ ተወዳዳሪዎች ለፊልሚያ ይቀርባሉ ያሁን ግን የእጅ በእጅ ፊልሚያ ሳይሆን መኪና ተሰጥቷቸው የሚያደርሱትን ዕቃ ያለምንም ጉዳት በተነገራቸው ቦታ ማድረስ ነበር በቦታው ላይም ግን ተወዳዳሪዎቹን ለመፈተን ወንበዴ መስለው የሚቀርቡ የተወሰኑ ወታደሮች እነሱን መሰናክል ይሆኑባቸዋል ከዚያም በኋላ ስለ ውድድሩ ይህን ያህል መግለጫ ከተሰጣቸው በኋላ ለመወዳደር ወደ ቦታው ይሄዳሉ ይህንንም ውድድር ለመመልከት ናይት 58ን ጨምሮ ብዙ ዴሊቨሪዎች ተገኝተዋል ባለስልጣኑ ሪሴክም ቢሆን ይህንን ውድድር እየተከታተለ ይገኛል ከዚያም በስተመጨረሻ የሁለተኛው ዙር ውድድር ይጀምራል ሳኦልም ባለው የመኪና መንዳት ችሎታ አማካኝነት በአቅራቢያው የሚመጡ አዳኞችን በሙሉ እየተከላከለ ጉዞውን ይቀጥላል ከዚያም በስተመጨረሻ የሁለተኛው ዙር ውድድር ይጀምራል ሳኦልም ባለው የመኪና መንዳት ችሎታ አማካኝነት በአቅራቢያው የሚመጡ አዳኞችን በሙሉ እየተከላከለ ጉዞውን ይቀጥላል ነገር ግን እንደ ድንገት በመገለል ላይ መኪናው ይበላሽበትና ከመኪናው ወርዶ ለአንድ ተወዳዳሪ እርዳታን በማቅረብ ከሷ ጋር በመሆን ጉዞውን ይቀጥላል ያው በአንድ መኪና ውስጥ ሁለት ተወዳዳሪዎች ማለት ነው እናም ሁለቱ አብረው በመሆን በአቅራቢያቸው የሚመጡ እያንዳንዱን አዳኞች እንደምንም ብለው በማሸነፍ በስተመጨረሻ ሁለቱም በሁለተኛነት ደረጃ ውድድሩን ያጠናቅቃሉ ነገር ግን ወደ ቀጣዩ ዙር የሚያልፈው ከተወዳደሩት ሰዎች መካከል ሁለት ሰዎች ብቻ ስለሆኑ ከሁለት አንዳቸው መመረጥ አለባቸው ምክንያቱም ደግሞ ከዚህ በፊት በአንደኛ ደረጃነት የገባ ልጅ ስለነበር ነው ነገር ግን በዚህ ጊዜ ሳውል አድርስ የተፋለው ፓኬጅ በጥይት እንደተመታና እንደተጎዳ ተመልክተው ዳኞቹ ሳውልን ውድቅ ያረጉታል በዚህም ደግሞ አብራው የነበረችው ተወዳዳሪ ወደ ሶስተኛው ዙር ታልፋለች ነገር ግን ማለፎ ከተረጋገጠ በኋላ እንደ ድንገት ተቆጣጣሪዎቹ የልጅቷ እጅ እንደተሰበረ ይገነዘባሉ በዚህም ምክንያት ደግሞ እሷ ከውድድሩ ውጪ ሆና በሶስተኛ ደረጃነት ያጠናቀቀው ሳውል ወደ ውድድሩ እንዲመለስ ይደረጋል ይህ በእንዲህ እንዳለ ደግሞ ሪሱክ በድጋሚ ሜጀር ዣንክን የስደተኞቹን መረጃ አሳልፋ እንድሰጠው ይጠይቃታል ነገር ግን ሜጀር ዣንክ አሁንም ቢሆን ፍቃደኛ አልሆነችም ከቆይታዎችም በኋላ ሜጀር ጁንግ ከባልደረቦቿ ባለፈው ጊዜ የተመለከትነው ንቅሳት ያለበት ሰው እንደተገኘ ይነግሯታል ከዚያም ወዲያውኑ እሱን ለማግኘት ጉዞዋን ትጀምራለች እናም ወደ እሱ እየተቃረበች ስትመጣ ሰውየው ይባንንና መሮጥ ይጀምራል ከብዙ ሰዶ ማሳደር በኋላም በስተመጨረሻ ልጁን ይዘው ሊያወጣቱ ሲሉ ከጀርባው በተቀበረበት መሳሪያ ምክንያት እዛው ይወጡ ያልፋል በሚቀጥለው ቀንም ሳኦል የሶስተኛው ዙር ውድድር ይደርስና ወደ ዋና ዲስትሪክቱ ይሄዳል በዛ ቦታ ላይም ከሜጀር ጁንግ ጋር ይገናኛል በዚሁ ትዕይንት ላይም በሚቀጥለው ውድድር ላይ የእሱን ቁስል የምታክምለት
عندهم دمو يسلا يو مكروشن يمت ستاون نايتارا تاندن بابو تاولي اغنياتال انا مددرو كمجمرو بفيتم نايتارا تاند يتوسنو مكروشن لساول تساتوالج انام دمو يتبالاميون دكمت ماغنياتن دمي قبونا يسوان ناسرا سومون انتقل سلتالج بستمج الرشام يسوستن يوزوريا فيلميان كاني درسال كزام ساول ودوانو اوراجا قوزوني عرقال بابو تاوليم سيدرس يابو تاونو بات تملكتو بات عميد دنقال يواسم دمو ياس دنق او نگر بابو تاولي زافوش سلانة برو بانس عانت نسو عييرن بمتنفسونا من اماينت ماكس سلالاس فهلق او نبر باليلا با كل موناي تام السمنت النزان كسياتا لباچو ساوچ يوناو تالي اندتا يوين نگرونا قوزون ودى الزايرة قل كزام بابو تولي سيدرس أفاينو چون يغنيات چوننا إيان داندا چون دب دبو قلو بستمج أرشاو اندسو بيهوات يسترفال كزام سو يوم أنغسولي بيتك أبارو مساري أماكان ينت وديون ديمو تبت مانجراتون بابيلا بمكدد وديونو يتتكلو ماشن يوتوال بزيم دمو سو يو بيهوات لي تارفو چلوال يبان دين دال دمو بوان نورا جوست أهولي قتميون دا تجمرن ملك كتالن انام هولتو تدوارا بيوچ وداري مستقب تاوال نگر گم بام جمعري وزور بام ياسا زن هوني تا ساول بات عمي يتدب الدبي گنيال انام يساول تا كاناقاين ساول اللي جارشو كچاف سيدرس يم جمعري وزوري تاناقا كنا بايواتي ترفال بزيم دمو ناي تارات تاند لامن اندزين دا تدب الدبنا من انداقات تامو ستا يكو يتاك عراني تدوار داميو الدك مثل ماغيات اندوننا اسك زررس تاكالاكلو كازيا وعلا قمات قاتن دمي جمري قل سلتال باليلا با كل دمو ناي تام السمنت انجا تولين القساطي اللبتن سو يكي هزا وحالا ودا عندما قازاني زو تيدال وستلايم كاسرو بوحالا يسو يون سلكي قبلنا وست أم فتح جمرو بايونا غربت عميد دناغتال مكنياتهم دمو بسلك استيالوت إيان دان دونا غروج ريكسو قطاي سدتن يو تلا ماتفاتي ميتاك أم باچو أكدوش مونون سلاتكن الزبان بر كازيا ميينن سي ملكت بدلقات اسم ميتس هونو لاليلوش بالا روبوچو ملكتن لكلا چوال بوان نو عراج جوست دمو ساولاون بيوم بولتن يازور بايلين يو يتدب الدبي جنيال ياوس كاون درس دكمتون سلالا غنيو مالتنو ساول بتك عرانيو كمت دب دبو بزات جنبارو ليك ودو تلتو باوست بكل يالو تيتانيا من متاي تجمرال نگر جنس كاون درس ما انم لب سايلو چنكالاتو بفاشي شفنال ياوو لتن يازور كتطلا كاكبو هلا سوستن يازور كتطلا رقو يجمرنا فلمي بو يكتطلال نگر جن بزيجيزي ساول يتك عراني تدبا دابيو نيان دان دون دكمت سلا تردا سو يوم باند متزرر رويت الهونا ياشن نفال وچيه دمو باريكسو باتك امت اللاچو سكرين اما كان ينت فلميو سي ملكتو ينبرو سدتن يوج ساول بماشن نفو بتامي يتدستو سي جوهن ملكت هلن نگر جن بال تطبق هونيتا يهم ياريكسو كرن برنا ايان دان دو سكرين بال لببو تالي تلق فنجي فندل بزيم دمو بتام بزاتي اللاچو سدتن يوج باندي تدمس سوال نايت سمنتنا بالدربوچوم بسلكولي ያለውن ሪክሱ ንቅድ ሲመለከቱ ስደተኞቹን ለማዳን ወደ ቦታው ሲሄዱ በሚያሳዝን ሁኔታ እንዳርፈዱ ይገነዘባሉ። ይበንድ እንዳለ ደሞ ሳኦል ወድደሩን በማሸነፉ በጣም ተደስቷል። በዚህም ጊዜ ደሞ ጽንቅላቱ ላይ የነበረውን ጨርቅ በሚያወልቅበት ጊዜ ውስጥ ያለው ቲታን የሚታያል። ይህንንም ደሞ ሪክሱ ተመልክቶታል። ከቆይታዎችም በኋላ ሳኦል በይፋ ዲሊቨርማን ለመባል የተለያዩ የህክምና ሂደቶችን አከሂዳል። የኪዋር ኮድም ከተሰጠ በኋላ በስተመጨረሻ ሳኦል ናይታም ሰወት ይሆናል። በሌላ በኩል ደግሞ ሪክሱ ሳኦል ሙታንት ማለትም ደግሞ በውስጡ በራስ ያለው ሰሞኑን ሲገነዘብ ለሱ መዳኒት እንደሆነ ይገምታል። ቆይ እዚህ ጋር አንዴ እስኪ አንዴ ተገለጸልን ሁነት በደንብ እናስረዳችሁ። ሪክሱ በጣም በሚያመበሽታ እየተሰቃየ ያለ ሰው ሲሆን የተለያየ ወጣትና ህፃናትንም የሚያግተው ለሱ የሚሆን መዳኒት ከደማቸው ለመፈለግ ሲል ነበር። ነገር ግን እስከዛሬ አንዳቸውም ቢሆኑ ለሱ መዳኒት ሊሆኑለት አልቻሉም። ስለዚህ ከስደተኞቹ መካከል ወጣትና ህፃናቶችን እየመረጠ የሚያፈነው ለዚህ ምክንያት ሲባል ነው ማለት ነው። እናም ደሞ አሁን ላይ የሳኦል ደም እሱ ሊያድነው እንደሚችለው እርግጠኛ ሆኗል። በሌላ በኩል ደሞ ዲሊቨርማኖች በናይት 58 መሪነት የሪክሱ ንቅድ ትንሽም ቢሆን ስላወቁ
ሪክሱን ለማስወገድ እቅድ መውጣት ይጀምራሉ። ሜጀር ጁንግን ብትሆን እነሱን ትቀላቀላቸዋለች። በዚህ ትዕይንት ላይ ደግሞ አንድ የምንረዳው ነገር ቢኖር እነዚያ ንቅሳት ያለባቸው ሰዎች በጭንቅላታቸው ላይ በተገጠመ መሳሪያ ምክንያት ምንም አይነት ስሜት እንደሌላቸውና የፈለገ ቢሰቃዩ እንኳን ህመሙን ቻል አድርገው ምንም አይነት ሚስጥሩን ያለመውጣት ችሎታ እንዳላቸው እንገነዘባለን። ይህ ብቻ ሳይሆን በጣም የሚያስገርመው ችግር ውስጥ ሲሆኑ ያለምንም ፍርሃት ራሳቸውን የሚያጠፉት ነገር ነው። ውስጥ ላይ ባለ መጋዘን ውስጥም አሁን ላይ በናይት 58 የተጠለፈው ንቅሳት ያለበት ሰውዬ በጣም እንደደከመ እየተመለከትን ከውጭ የተወሰኑ ሰዎች ይመጡና ውስጥ ላይ ያሉትን የዴሊቨሪ ማኖች እንዳለ ገለው የታፈነውን ሰውዬ ይዘው ወደ ውጭ ይወጣሉ። ውጪ ላይም በተደረገ የተኩስ ልውውጥ ሰውየውን ለማዳን የመጡት እያንዳንዱ ሰዎች ከሞቱ በኋላ እሱ ብቻውን ተርፎ መኪናን ይዞ ያመልጣል። ከዚያም በስተመጨረሻ ወደ ራሱ ቢሮ ይሄድና አለቃውን ይጠራዋል። አለቃውን በሚመጣበት ጊዜ የሪክሱ ቀኝ እጅ መሆኑን እንገነዘባለን። የሪክሱ ቀኝ እጅም ሰውየውን እንዴት እንዳመለጠ ሲጠይቀው እነሱ በላኩለት አጋዥ ቡድን አማካኝነት እንደሆነ በመናገር ያመሰግነዋል። ነገር ግን በዚህ ጊዜ የሪክሱ ቀኝ እጅ ለእሱ ምንም አይነት አጋዥ ቡድን እንዳላኩለት በመናገር ቀሽም ብሉም ይሰድበዋል። ከዚያም ግን ብዙም ሳይቆይ በቦታው ላይ ናይት 58 እና ጀነራል ጁንግ ይመጣሉ። ስለዚህ አሁን ላይ የናይት 58 ጥርጣሬ እውነት መሆኑንም ያረጋግጣሉ። ማለትም ደግሞ ከዚህ ሁሉ ጀርባ ያለው ሰው ሪክሱ ነው ማለት ነው። በሚቀጥለው ቀንም ሜጀር ጁንግ የሪክሱን አጸያፊ ተግባር ለመናገር ወደ አባቱ ትሄዳለች። የሪክሱም አባት ስለ ሪክሱ ተግባር ሲሰማ በጣም ይናደድና እሱን እስር ቤት ለማስገባት ያስጠራዋል። ሪክሱም በቦታው ላይ ይደርስና አባቱ ሊያሳስረው እንደሆነ ሲገነዘብ በጣም ይናደድና በሱ ሰዎች አማካኝነት አባቱን እዛው ያስገድለዋል። በዚህም ትዕይንት ላይ ደግሞ የሀገሪቷ መከላከያ ሚኒስተር ለሪክሱ ያለውን ታማኝነት አሳይቷል። በሌላ በኩል ደግሞ ውጪ ላይ የተወሰኑ ሐኪሞች ወደ ስደተኞች ጋር በመሄድ ከመንግስት እንደተላኩን በመናገር ህጋዊ ሰው ለመሆንና ኪዋር ኮድ ለማግኘት ሙሉ የሰውነት ምርመራ ማድረግና ክትባት መከተብ እንዳለባቸው፣ ከዛም በኋላ ደግሞ ህጋዊ ሰው ተደርገው በዲስትሪክት ውስጥ መኖር እንደሚጀምሩ ለሁሉም ስደተኞች ይናገራሉ። በዚህም ጊዜ ብዛት ያላቸው ስደተኞች ይህንን አጋጣሚ ለመጠቀም ወዲያውኑ ወደ ቦታው በመሄድ ክትባቱን ይከተባሉ። በሌላ በኩል ደግሞ ናይት 58 የሪክሱ አባት ጓደኛ ወደ ሆነው ወደ ሳኦል አያት ይሄዳሉ። የሳኦል አያትም ከዚህ በፊት ከሪክሱ አባት ጋር ኃይለኛ ጓደኛ ስለነበር የዲስትሪክቱ ካርታ ነበረው። ናይት 58ም ደግሞ ከባልደረቦቹ ጋር በመሆን በዋናው አውራጃ ላይ ጥቃት ለመሰንዘር ስላሰበ ካርታውን ከሳኦል አያት ይቀበላል። ከዚያም ግን ብዙም ሳይቆይ ናይት 58 እና ባልደረቦቹ በክትባት ጣቢያው ላይ ጤንነትን የማረጋገጫ ክትባት ሳይሆን እየተሰጠ ያለው ስደተኞቹን ለመግደል ሆን ብሎ የተቀነባበረ መርዝ እንደሆነም ይገነዘባሉ። ከዚያም ወዲያውኑ እየተከተቡ የነበሩትን ስደተኞች ለማስቆም ጉዞአቸውን ይጀምራሉ። ከዚያም በቦታው ላይ እንደደረሱ ወዲያውኑ ተኩስ ይከፍቱና በቦታው ላይ ትርምስ ይጀመራል። ለክትባትም ወደ ቦታው ላይ ሄዶ የነበረው የሳኦል ጓደኛ በሚያሳዝን ሁኔታ በአንድ ወታደር በጥይት ይመታል። ይህንንም የተመለከተው ሳኦል በጣም በመዘግየቱ እየተናደደ ቦታው ላይ ይሄድና ማልቀስ ይጀምራል። ነገር ግን ብዙም ሳይቆይ ወደ እሱ ጋም ወታደሮች ይመጡና መጥተው ራሱን አስተውት ይዘውት ይሄዳሉ። እነ ናይት 58ም በስተመጨረሻ በቦታው ላይ የነበሩትን ወታደር መጨረስ ከቻሉ በኋላ ምሽት ላይ የሳኦል አያት የሰጣቸውን ካርታ በመጠቀም ወደ ዋናው አውራጃ ጉዟቸውን ያደርጋሉ። በቦታው ላይም እንደደረሱ የተወሰኑ የጭስ ቦምቦችን በመልቀቅ ሙሉ ቡድኑ ከላይ ዘለው ይወርዳሉ። ይህንንም ያላወቀው ሪክሱ ደግሞ አሁን ላይ ሳኦልን ስላገኘ ከእሱ ደምን እያስተላለፈ መድኃኒቱን ለማግኘት በሙከራ ላይ ነበር። ነገር ግን በቦታው ላይ የተወሰኑ ወታደሮች ይመጡና ስለ ሁኔታው ያሳውቁታል። ይህንንም የሰማው ሪክሱ ደግሞ በጣም ይናደዳል። ይባሱንም ደግሞ ሜጀር ጁንግ ውስጥ ላይ ከወታደሮቿ ጋር በመግባት ፕሬዝዳንቷን አፍኗት የነበረውን የመከላከያ ሚኒስተር እዛው ትገልና በሪክሱ ስር የነበሩትን ወታደሮች በሙሉ እጅ እንዲሰጡ ታደርጋቸዋለች። ይህም ደግሞ ሪክሱን የበለጠ አበሳጭቶታል።
سلازي شنفاتو لالا مكابل سيل ودكتموا مكوطات عريابا مهيد يالو باتن كافتان يعورا جابا مولو ليافان الدائم ميشلاوين تلك ايبوم سرعاتو نيس جمراوال بازين جيزي بايبوتاو يماستن كاك يعدولوج مدوالي جمرالو يهنن يميساموت يكتموا نواريوچنا بابوتاو لي يقابوت نايتا مسمنتن يتكتلو ساوش بمولو سفراو لكو لموتات من رواراتي جمرالو እናም በስተመጨረሻ ሁሉም ሰዎች በህይወት ተርፈው ለመውጣት ከቻሉ በኋላ ሙሉ ዲስትሪክቱ ባንድ ይወድማል። ከዛም ተይንታችን ከሶስት ወራት በኋላ ይወስድንና ፕሬዝዳንቷ ትልቁ ዲስትሪክት ተገንብቶ መጠናቀቁንና ሁሉም ስደተኞችና ያሉት ነዋሪዎች በሙሉ በእኩልነት በነጻ መኖር እንደሚችሉ በመናገር ስልጣኗን ለበጎነት ስትጠቀም ያስመለከተናል። በታሪካችን መጨረሻ ላይም ሁሉም ሰዎች ደስተኛ እንደሆኑ ያስመለከተን ታሪካችን ይጠናቀቃል። ቤተሰቦች ፊልሙን እስከዚህ ድረስ ከተከታተላችሁ ተመችቷችኋል ማለት ነው። እንደዚህ አይነት ምርጥ ፊልሞች እንዲደርሳችሁ ደግሞ ቻናላችንን ሰብስክራይብ በማድረግ መከታተል ትችላላችሁ። በስጨማሪም ደግሞ በዚህ ሳምንት በ2023 የተለቀቀ ዋን ፒስ የተሰኘ ትንሽ ተከታታይ ሙቪ ብዙዎች እንደወደዳችሁትና እንዲሰራላችሁ ስነግሩን ነበር። እስኪ እናንተስ ፊልሙን እንዲሰራላችሁ የምትፈልጉ ከሆነ ይሰራ በማለት ኮሜንት ላይ በመጻፍ ሐሳባችሁን አሳውቁን። በተረፈ ደግሞ ይሄን ቪዲዮ ላይክ ማድረግ እንዳትረሱ። ፒስ